ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የትንሿ ቲቪ ቻናል ቤተሰቦች፣ አዲስ ወዳጅ ነኝ። ቻናሉ ትንሿ ቲቪ ቻናል ነው። ለቻናሉ አዲስ ከሆናችሁ ትንሿ ቲቪ ቻናል ሰብስክራይብ ማድረጋችሁን እንዳትረሱት። ዛሬ ይዤላችሁ የመጣሁት ቪዲዮ እንደተለመደው በኦንላይን ገንዘብ የምናገኝበት አንድ አሰራር ነው ይዤላችሁ ወደ እናንተ የመጣሁት። እስከ ቪዲዮ መጨረሻ ድረስ ከኔ ጋር አብራችሁኝ ሁኑ። በዋይፋይ በመጠቀማችን ብቻ ገንዘብ የሚከፍለን አንድ አፕሊኬሽን ነው ይዤላችሁ የመጣሁት። እጅግ በጣም አርጋችሁ ትወዱታላችሁ። አብራችሁ እስከ ቪዲዮ መጨረሻ ዝለቁ። በመጀመሪያ ጉግል ክሮም ላይ በመግባት ሆኒ ጌን ብለን እንጽፋለን። ሆኒ ጌን እንዲህ እያመጣልናል። በመቀጠል ሳይን አፕ የምትለዋን በመንካት ሳይን አፕ እንላለን። እዚህ ጋር የምትመለከቷት ሳይን አፕ የምትለዋን እነካለን። እንዲህ የመጣና ሶስት አማራጮች ቤዚክ ዳታ፣ ዩሴጅ ስታተስ እና ኦዲየንስ ዳታ የሚለውን ቤዚክ ዳታ ስለበራ ሁለቱ ያልበሩትን እናብራቸውና አክሴፕት ኦል እንለዋለን። ሳይን አፕ ዊዝ ፌስቡክ እና ሳይን አፕ ዊዝ ጉግል የሚል አማራጭ ይመጣልናል። እኔ በጉግል ሳይን አፕ አረጋለሁ። እናንተ በፈልጋችሁት ሳይን አፕ ማድረግ ትችላላችሁ። እኔ በጉግል ሳይን አፕ አረጋለሁኝ። ከዛን የሚያስመርጠኝ አንድ ኢሜል ሳይን አፕ አረጋለሁ ማለት ነው። ሳይን አፕ ስታደርጉት ልክ እንደዚህ ይመጣላችኋል። ኮንፈርም ኢሜል ይላችኋል። ኢሜል ኮንፈርም ከማለታችን በፊት አፕሊኬሽኑን እናወርዳለን። ይኸው ሪፍሬሽ እናደርገው እንደዚህ ይመጣል ማለት ነው። ዳውንሎድ ፎር አንድሮይድ እና ዳውንሎድ ፎር ዊንዶ እንዲሁም ዳውንሎድ ፎር ማክ ይለናል። ስለዚህ እኔ በስልኬ ስለምፈልግ ዳውንሎድ ፎር አንድሮይድ ብዬ እነካለሁኝ። ከዛ ኦኬ እለዋለሁኝ። ዳውንሎድ እያደረገ ነው። እንደምትመለከቱት ዳውንሎድ ፋይል እያደረገ ነው። እንጠብቀዋለን። እንደምትመለከቱት አውርዶ ጨርሷል። ኦፕን እንለዋለን። ሴቲንግ የሚለውን እነካና እናበረዋለን። ኢንስታል እንለዋለን። ኢንስታል እያደረገ ነው። እጅግ በጣም ደስ የሚልና የምትወዱት አፕሊኬሽን ነው። እኛ ዋይፋይ እየተጠቀምን ባክግራውንድ እንዲሰራ እናደርገውና ሌላ ስራዎቻችን ፌስቡካችንን ዩቲዩባችንን እየተመለከትን እየጠቀምን፣ ነገር ግን ይህ አፕሊኬሽን በሚቆጥረው ነገር እኛ ገንዘብ ማግኘት እንችላለን። ይህንን የሰሩት ፕሮግራም እነሱ ቪፒኤን የኛን ዋይፋይ በመጠቀም ቪፒኤን ይሸጣሉ። ከሚሸጡት ቪፒኤን ላይ ለእኛም ገቢ ይሰጡናል ማለት ነው። ይኸው እንደምትመለከቱት አፕሊኬሽኑ ይህንን ይመስላል። እጅግ በጣም ቀላል፣ ምንም ውስብስብ ነገር የሌለው፣ ምንም ድካም የሌለው፣ ከፍተን ብቻ በመልቀቃችን ገንዘብ የምናገኝበት አፕሊኬሽን ነው። እኛ ከፍተን የለቀቅነው ዋይፋይ እነሱ ቪፒኤን ይሸጡታል። ያ ነው የነሱ ገቢ። አያግሪ እንለዋለን። አያግሪ ሰው እንደዚህ ይመጣልናል። ከዛኛ ስኪፕ ኢንትሮዳክሽን የሚለውን ነው መንካት ያለብን። ሀብት ሆኒ ወርክ ካልነው እንዴት መክፈት እንዴት መስራት እንዳለብን የሚያሳየን ነው። እያያችሁት ስለሆነ ከዛን ኦኬ እንለዋለን። ኮንፈርም ኢሜል እናደርጋለን። ኢሜል ኮንፈርም ካረግን በኋላ እንገባና ኢሜላችን ላይ የተላከልንን ኮንፈርሜሽን ኮድ እንጠይቃለን። ሪፍሬሽ ወይ እናደርገዋለን ወይ ደግሞ ስፓም ውስጥ እንገባለን። ወይም ፕራይመሪ ስንገባ የተላከውን እናገኘዋለን።
ይሄው ሆኒ ጌን ቲም እንከፍተዋለን። ወደታች እንወርዳለን። እንደምትመለከቱት ቬሪፋይ ኢሜል ይለናል። እሱን እነካለን። እጅግ በጣም ቀላል እጅግ በጣም አሪፍ የሆነ አፕሊኬሽን ነው። ተጠቀሙት፣ ትወዱታላችሁ። ምንም ስራ አይፈልግም፣ ከፍቶ መልቀቅ ብቻ ነው። ዋይፋይ ስትጠቀሙ ከፍታችሁ መልቀቅ ብቻ ነው። በዳታም ይሰራል፣ ነገር ግን ዳታው ገንዘብ ይበላባቸዋል። በዋይፋይ ብትጠቀሙ ይመረጣል። ይኸው እንደምትመለከቱት ይህንን ይመስላል አፕሊኬሽኑ። አሁን 0.00 ነው፣ ነገር የለም፣ ገና አዲስ ነው። ነገር ግን ሌላ የሰራውት አለ፣ እሱን አሳያችኋለሁ። በሪፈራል ኮድ የምንገባ ከሆነ ዲስክሪፕሽን ላይ በማስቀምጥላችሁ ሪፈራል ኮድ የምንገባ ከሆነ 5000 ፖይንት ወይም ደግሞ $5 ይከፍልናል፣ ወይም 25% ተርተናል ማለት ነው። ገንዘቡን ማውጣት የምንችለው $20 ስንሞላ በፔፓል ነው ማውጣት የምንችለው። እዚህ በሌላኛው ኢሜል የሰራውትን ደግሞ ከፍቼ አሳያችኋለሁ። ይሄው እንደምትመለከቱት 5000 የሰጠኝ 5000 በሪፈራል ኮድ ያገኘሁት 5000 ፖይንት ወይም ደግሞ $5 የሰራሁትን ነው ያያችሁ ያላችሁት። ለማውጣት $20 ማሙላት አለበት። እኔ ግን 25%ን ሰርቻለሁ። ይሄው $5 አግኝቻለሁኝ። 5000 ፖይንት ወይም ደግሞ 20000 ፖይንት ሲኖረን ነው ገንዘቡን ማውጣት የምንችለው። 5.96 ሰርቻለሁ። ቀደም ብዬ እንደነገርኳችሁ የዚህ አፕሊኬሽን የሰሩ ሰዎች ጥቅማቸው እኛ ከፍተን በለቀቅ ነው ቪፒኤን፣ እነሱ ለሌላ ሰው ቪፒኤን ይሸጣሉ፣ እኛ ከፍተን በለቀቅ ነው ኔትወርክ። ስለዚህ እነሱም ገንዘብ ያገኛሉ፣ ለኛም ገንዘብ ይከፍሉናል ማለት ነው። እጅግ በጣም እንደወዳችሁትና ሌላው ደግሞ ገንዘብ የምናወጣው ይሄው እዚህ ጋር ዳሽቦርድ ስነካ ፔፓል የሚል ይመጣልናል። አሁን ግን $20 ስላልሞላ በስነካው አይከፍትልኝም። $20 ስሞላ ግን በተኑ ይከፍትልኛል ማለት ነው። እጅግ በጣም እንደወዳችሁትና አሪፍ አፕ እንደሆነ ተማምናለሁ። በሌላ ቪዲዮ እስክንገናኝ ድረስ ቸር ያገናኘን።